አንተ እኮ ስለ ቤተክርስቲያን ሐዋውቅ አልጠቀምካትም የጎዳት ቤተክርስቲያን ቢሆንም ከካለማውቅ ማውቅ ሳይሻል አይቀር እድ ማውቅ እኮ የጎዳት አይ አይደል ዕውቀት ለሁለት ነገር ይጣመር በነገራችን ይሄን አልቆርጠው ለምን መሰለ እንደ ቤተክርስቲያን ሐሳብ እስከ መርጌት ያደርሳል መርጌትነት ተምሬያለሁ አስተምሬያለሁ 17 አመት በትምህርት ቆይቻለሁ አዎ ቆይታለሁ 15 አመት ባገልግሎት ሚስጥሩንም ወስደህ መጣህ ብዙ ነገሮችን እንጀራውን በልተህ ጠጥተህ መክነህባታል እሺ መክነህባታል ልጆች እንደዛ ቢመክኑብህ ምን ይስማሃል ህግ የጣሰች ኦርቶዶክስ ቤተክርስቲያን እስቲ አስረዳኝ በጣም ጥሩ ፓስተር ቢኒያም ነው እሱ ምንም ለመናገር የፈለከው አይ አይ ቃል በቃል እሱ ራስ ኃላፊነት ተወስዳለህ እኔ ደግሞ ኃላፊነትም ማልወስድበት ማህበር ሚዲያ ላይ እኛ የለቀቅናቸው ማህበር ሚዲያ ስር ገብተህ የጻፍካቸው ቴክስቶች አሉ እነሱንም እናሳያቸው ግጭግር እንደ ይሄ ሰው እንደነዚህ አይነት ሰዎች እኮ ዕውቀትም ቅንነትም የለም አክራሪ ኦሮሞ አብይ ይጠላዋል አይ ይጠላዋል ሁለተኛው ጽንፈኛ አማሮች ናቸው ጽንፈኛ አማራ ዶክተር አብይ ሲመጣ የፈለገው ምንድነው ስለዚህ ሶስተኛው ኦርቶዶክስ ቤተክርስቲያን አብይ ይጠሉታል አራተኛው እንግዲህ በወጣቱ አንተና አንተ መሰሎች ወጣቶች አብይን የሚቃወሙበት መንገድ እኔም እቃወማለሁ እንደዚህ አብይ ስለሰው ነው።